መንግስት ሲመጣ መንግስት ሲሄድ እንደው እንዴት እንዴት እንደምንታለል አልን ተባልን አስባልንና ሌሎችም ከተሰኘው የአብርሃም ረታለሙ መጽሐፍ ላይ ጓድ መንግስቱ ኃይለ ማርያም የወደቁ ሰሞን ኢህአዴግ ሲመጣ ያልነውን እስቲ እናስታውሰው የኢህአዴግ ሰራዊት አዲስ አበባ ሊገባ ሁለት ቀን ሲቀረው የወጨጫ የፉሪ የንጦጦ የረጲ ጋራዎች መጥፍና ምትርየስ ባነገቡ ዳንዴ በረኸኞች ተጥለቀለቁ በኮህን አደራዳሪነት ለንደን ላይ ኢህዲግና ሻቢአ ከአዲስ አበባና አስመራ ግንባር ቀደም ሆነው ጊዜያዊ መንግሥት እንዲሰይሙ ተበየነ ኦነግ ፎከረ ተቆጣ ተታለልኩ ተታለልኩ አለ በጠቅላይ ሚኒስትር ተስፋይ ዲንቃ የተመራው የሂድሪ ልዑካን ቡድን በየዜና ማሰራጫው ለኢትዮጵያ ሕዝብ ትንታን ያደረገ ፊንፊኔን የከበበው የኢህአዴግ ጦር መጀመሪያ በራሱ ራዲዮ ጣቢያ አንድሽ አውሮፕላን ትንቀሳቀሽና ውርድ ከራሴ ነው ሁሉም መድፎቻችን ወደ ቦሌ መጋለቢያ ሜዳ አነጣጥረዋልና በማለት ማስጠንቀቂያ ሰጠ የኢትዮጵያ ራዲዮ በፈንታው ነቀኛ ዝማች አመዴ ለማን አቶ ማሞ ድነህን ፕሮፌሰር መስፍን ወልደ ማርያምን የመሳሰሉ ምሁራንን ሽማግሌዎችን አቅርቦ አስተያየት እያለው አወጠና በየመሃሉ ቀና ብዬ ባዬ ውሰማይደምነ የሚለውን የጌታቸው ካሳንና እምዬ ኢትዮጵያ የሚለው ዜማ ላይ እያፈራረቀ በማዘፈል አዛውንቱን ለሕዝቡ መጻይ እድሉን ይንገሩት አለ እነሱም እንዲህ ቢደረግ እንዲህ ይሆናል እንዲህ ቢሆን እንዲህ አይሆንም እያሉ ሐሳብና ምክር ሲያዋጡ ሰነበቱ ይባላል ይባላል ነው እንግዲህ የኢትዮጵያ ራዲዮ ግንቦት 1983 ቀኑን ሙሉ ሁለት ዘፈኖች ብቻ ሲያቀርበው አለ መግለጫ እንዳይሰጡ መንግሥት የለም ምን ያድርጉ ተባለ ተረኛ ጋዜጠኛ ቢቸግረው እያነበብን እንዋጋለን እየተዋጋን እናነባለን በሚል መንፈስ ማማ ኢትዮጵያ የጅግኖች አገር ባልተወለድኩብሽ ይቆጨኝ ነበር እያለ በምትንሰቀሰቅ ትራምፔትና ሳክስ የሚታጀብ ድምፃዊን ያቀርብና እንደገና መልሱ ቀና ብዬ ባዬ ምድሬ ሳርቅጠሉ ቅጠሉ የሚለውን ጌታቸው ካሳ ደግሞ ይተካል አዲስ አበቤ እየሸሸ ከተማ በገባው የቀድሞ ወታደር ከመጥለቅለቋ በቀር ፍራሿን አውረዳ ቀለሟን ሸከፋ፣ የሦስት የሦስት ወር ደሞዟን ተቀባብላ በየቤቷ አድፍጣ የራዲዮ መስመሮቿን ወደ አስሩ ጣቢያዎች እያቀያየረችና ጉርጥ ጉርጥ እያደረገች ጆሮዋን ቀስራ የሚሆነውን ስትጠባበቅ ሰነበተች ይባላል ግንቦት ድንጋይ በጁ ሰኔ ሾተል መዟል ሐምሌ ጦሩን ሰብቆ ነሐሴን ይጣራል ሰው ሊገድሉላችሁ እናቱን ቁጣጣሽ ተርፈን ባየናችሁ እያለ አዝማሪ ዝጉብኝ ውስጥ በሻማ እንጐራጐረ ተባለ መገኔ አራዳ ልጅ እነ ድንጋይ ኳሱ ከምኔው ተጮኾ ከምኔው ደረሱ የሚባልላቸው የአራዳ ልጆች በየድራፍት ቤቱ አጮልቀው እያዩ በያሱ ዳቦ ነው። ትራሱ በዘውዲቱ ተደፋ ሌማቱ በተፈሪ ጠፋ ፍርፋሬ በመንግስቱ አለቀ ወጣቱ በመለስ ሁላችን አዲዮስ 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 እያሉ በሳሎን በኮሪደር እያንሾካሾኩ እናት አባት ቢሞት በአገር ይለቀሳል አገር የሞተ እንደው ወዴት ይደረሳል እያሉ ዝቅ ድምፅ ዘመሩ ተባለ ብላቴ ማሰልጠኛ ከቶ የነበረው ዩኒቨርሲቲ ተማሪ በነጌታቸው ሮበሌ እየተመራ ያገኘውን መኪና እያስነዳ ወደ ናይሮቢ ሲያመራ የወጣቱ ልብ ተንገዳገደበትና ተማርልይ ብላ ብትልከኝናቴ መንግሥቱ አነሳስቶ ከተተይ ብላቴ ብላቴ ገብቼ የደላ ይመስሎሻል በርገጥ በተጠንቅቅ ልቤ ውልቆልሻል ይህም ባሰ ብሎ ስደትን ሰጥቶኛል እየተባለ ሲቀለድ ሲታዘን ሲማረር ሲለቀስ ሲቈጣ ሲባል ስናስብል ከረመ ድንቦት ዐሥራ ዘጠኝ ለሀያ ጥቢያ ምሽቱን አማርኛ በማትችል የትግርኛ ቃና ባላት ድምፅ ጅግናው የኢህአዴግ ሰራዊት ለሰላምና ለዲሞክራሲ ሲል የፋሽስቶችን ራዲዮ ጣቢያ ተቈጻጽሮታል ሲል አወጀ ለሕዝቡ ምክርና ማስጠንቀቂያ ተሰጠ ጦሩ ሌሊቱን በኮልፌ በጉለሌ በረጴ በቦሌ ግመልና አህያውን እንደ ተቀረቀበ እየነዳ የአዲስ አበባን ጎዳናዎች አጥለቀለቃቸው አዲስ አበባ ቀዶለት በማልዳ ውጋጋን ጠጉራቸው ያልተቆረጠ ጎማ ጫማ ያጠለቁ ቦምብ ያሸረጡ ጉዶች አህያና ግመል እየነዱ መግባታቸውን ስትረዳ በስላቅ ተዘባበተች ተባለ ያልታደለ ከተማ በአህያ ይወረራል እግዚአብሔር ሲቆጣ በአህያ የተቀመጠ ጦር ይልካል አይ እንደ ሱም አትበሉ የለም ምህረቱን ሲያወርድልን ነው ሆሳእና ለአርያ ምን አስታውሱ እንጂ የተባለ ህዝቡ እርስ በርሱ ተነጋገር እንደ ማንኛውም የድንጋጤ ወቅት የበቆ የዘጉ ባህታውያን ከየዋሻው ወይባቸውን እያጣፉ ሰንሰለታቸውን እንዳገነደሩ ዳባቸውን እያርገፈገፉ ከመስቀል ተሰላጤናቸው ጫፍ ላይ የጦቢያን ባንዲራ ስረው ትንንሽ ዲብ እየፈለጉ እንግዲህ ምእመናን ያ ከይሲ ዲያብሎስ ተወግዶልሃል የመጣውንም እየተስተዋለ ሱባኤ ግባ ምህል ላይ እያሉ ከገባው ጦር ጋር ከተማውን ተሻሙት ተባለ ግራ የተጋባውን ምእመንም የቡድን እንጎቻ እያነጎተ የታያቸውን እንዲነግሩት በያጥሬው በተገኘው ናዝሪያዊ ዙሪያ ክተትና ምጥን ተያዘ ደርግ ካልወደቀ በረንዳ ወጥቼ የፀሐይ ብርሃን ላይም ብለው በየአፓርትመንቱ ለአምስትም ለስድስትም ዓመት የዘጉ አንዳንድ ምሁራን የአራዳ ጊዮርጊስን አደባባይ በቮልቮና ሙሶፋንታ አያና ግመል ሲፏልሉበታዩና አዩና አህያና ግመልም በሚመለከት በቅዱስ መጻሕፍት የተጠቀሱ ምዕራፎችን አፈላልገው ቅን የተቀኙ ተባለ ፏለለብሽ ግመል ፏለለ አህያ የቸርችል ጎዳና ቮልቮ ማልቸዲሱ ያሁሉ ቀረና የታሪክና የቅርስ ዋጋ በጣምውን እንደ በጣምን ገብቶናል ያሉ የአንዳንድ ሰፈር ወጣቶች ስኒከርና ሌዘር ጃኬቶቻቸውን ወግድ ይሁዳ በማለት ቡድን ሰርተው እንደ ኢህአዴጎች ጸግራቸውን አንጨፍረው የጎማ ሱሪያቸውን ከባት በታች እየፎከሩና እየተገሰሉ ብሔራዊ ሙዚየም ደረሱ ገንዘቡ ቢዘረፍ ገንዘብ ይተካል ቤተ መንግሥት ቢፈርስ ሌላ ይገነባል ሰው ቢገደል ሰው ይወለዳል እናት አባት ቢሞት በአገር ይለቀሳል ሉሲ ብትዘረፍ ወዴት ይደረሳል እያሉ እየዘመሩ ሁለት ቀንና ሁለት ሌሊት ያህል ያለ እህል በሲጃራና በውሃ ብቻ ጠበቁ ኢህአዴጎች ሲደርሱ እፎይ በማለት ሙዚየሙን አስረክበው ታንኮቻቸውንና ታጋዮቹን እየደባበሱ እያሸተቱ ቪቫ ለጀግኖቻችን ካሉ በኋላ ወደ የቤታቸው ገቡ ተባለ የአዴግ ሊቀ መንበር ከለንደን አዲስ አበባ ገቡ ለሰላምና መረጋጋት ሲባል መግለጫ ሰጡ ይባላል ሶማሊያ አታመንታ ጋምቤላም አትባክን ኦሮሞ አትጠርጥር ደቡብ አትብከንከን አማራ ማትስጋ አፋር አታገንግን አሶሳ ማትፍራ ሐራሪም ማትዘን አስታውቀሃለሁ በቀርብ ቀን ግብሬን አሉ ተባለ ይባላል እዚህም እዚያም ተኩስ ግድያ ዘረፋ የቤተ መንግሥት ቢሮ ቀበሌ ሱቅ ቤተ መንግሥት ተዘረፈ ውይ ተባለ ሰላምና መረጋጋት ቁልፍ ተግባር ሆነ ሸጎሌ በቅሎ ቤት አሊ አቢ ቤት ፍንዳታ ምናምን እኮ ተከሰተ ሰማ ተባለ ይህ ጦረኛው ደርግ በህዝብ መሃል መሳሪያ አከማጅቶ ነው እኮ አባክ እሱ አደለም የሲአኤ ሰራ ነው ሲአኤ አትበላ ንት ይቺ የሻአቢያ ስራ ናት ተባለ ፈንጅ የማምከን ስልጠና ጦረኝነትን የማምከን ስልጠና ሰላምና መረጋጋት የማስፈን ስልጠና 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 ተባለ በዛው ስልጠናው ለመደበት እናቀጠለ ወሸልሸል ያለ ነው ርቁ ምርቁ አውድማው ይለቅለቅ ከብቶችም አይራቁ እየተባለ ጄኔራል ዘለቀ ከናይሮቢ የተሰደዱ ተማሪዎችንና የራሳቸውን ኮር አደራጅተውና አሰባስበው በጅንካ ተራሮች በጐማይዳ ደኖች በኦሞራቴ ኮረብቶች በኦሞ በረሃዎች ሰርገዋል እኮ እየሰረጉ እኮ ነው ተባለ የሁለተኛው ክፍለ ጦር አዛዥ ጀኔራል ሁሴን አህመድ ከሸሹበት ደይ ወደ የመን በመመለስ የተበተነውን የቀድሞ ጦር እየመሩ ዱብቲ በአፋር በረሃዎች ተሰማርተዋል ተባለ አዲስ አበባ ቀድሞ የገቡ የቀድሞ ወታደሮች በየጎዳናው ጠርዝ ፋቲካቸውን ፈትከው ሜዳላቸውን ደርድረው ቀደም ሲል ክላሽ አነጣጥሮ የተነሷቸውን ፎቶግራፎች ዘርረው አንካሲያቸውን ተመርኩዘው በኢትዮጵያ አምላክ እያሉ ለልመና ተሰማሩ ስለ መንግሥቱ ኀይለ ማርያም እያሉ የሚለምኑም ነበሩ ዛሬም አሉ ይባላል እንግዲህ የተባልነውን የምንላችሁ አዲስ ነገር አላመጣንም በየደረታቸውም አነስተኛ ቅን የለጠፉ ሁለት መርዝ በላሁ ምርቅና ገለባ አንዱን ከደደቢት አንዱን ከአሲምባ እያሉ ወያኔና ኢህአዴግ ለዚያ በቁ በማለት ባሽሙር ሸነቆጧቸው እኮ ተባለ በኢህአዴጎችም በኩል ቅሚው አልተቋረጠም ከእልፊ ተቀምጦ አሽከር ማስጠራት ከአዳራሽ ውስጥ ዘቅቶ ለብቻ ማውጋት ከዋሻ እየኖሩ መሸበር መስጋት ከግንቦታ ወዲህ አከተመለት አሉ ይባላል ከተበታተነው ወታደርና ከኢህአዲጎች ውጭ ያለው የማኅበረሰብ ክፍል ደግሞ ስታጠቃደርኩ ስፈታ በግመል ለገባው የምድር ጌታ እዚያ ላይ ደግሞ ከሰማይ ረ አለሆይ አለ ሆይ ቀስቅሱትና ይናገር ከተኛበት ለጊዜር እውነት አለች በምድር አሉ ተባለ መንግሥትም ከእንግዲህ ተቃዋሚን በማፈን ሳይሆን በመቻቻል ከምርጫ ሳጥን በሚገባ የሕዝብ አስተያየት እንዳኛለን አይዟችሁ አይዟችሁ አለ እነ ዶሮ ምሳን ቁርሱ ወልዲያ ቢተኮስ ከደሴ ደረሱ ደሴ ሲነጣጠር አዲስ አባሸሹ የሚቀር መስሎታል ኢህአዴግ መራሹ እያሉ ዘፈኑ መንግስቱ ሾለከ በመርፌ ቀዳዳ ለገሰ ተያዘ አህያ ሲነዳ ተባለ በ981 ዓ ም መፈንቅለ መንግስት ጄኔራል ፋንታ ሽንት ቤት ተደብቀው ሲያዙ ያሳየች ኢቲቪ ለገሰንም እያሳየች ተሳለቀች አሳለቀች በኋላ መቼም የእኛ ሐሜት የእኛ ጉዳ አልቅም የሽግግሩ ቻርተርም ሲጸድቅ የኢህአዴግ ሊቀመንበር መለስ ዜናዊ በእንግሊዝኛ ንግግር አደረጉና ጉም ጉም አለን። አገሪቱ ብሔራዊ ቋንቋ እያላት ታወቅሽ አወቅሽ ሲሏት ተባለ ወዳጆቹም አጆሀ አሉና ለልጃቸው በመለስ የተሰማቸውን ኩራት በትኩስ ቅን የገለጡ ዲቃላ ነው ብሎ ጨቋኙ ሲታመስ አረብ ነው እያለ ዘረኛ ሲያለቀስ ቁርጥ እንዳያቱ እንዳጤ ዮሐንስ መለስ ነው ለገሰ ለገሰ ነው መለስ ከዚያስ በኋላ ምን ተባለ እስኪ በየቤታችን እንበለው